ከዚህ ለኢትዮጵያ ታሪክ ሌለና ክብር የምትመኙና የምታስቡ ኢትዮጵያውያን ሁሉ ይሄው አሰባሳቢ አካል ባዘጋጀው ባል ላይ ተገኝታችሁ ጥሪውን አክብራችሁ ከዚህ በመድረሳችሁ እናመሰግናለን። ለሁሉም ሃያሉ እግዚአብሔር ይርዳን። ኢትዮጵያ ታበጽህ ደዌሃ ሀበ እግዚአብሔር ቀዳማዊ አምኃ ሥላሴ ንጉሠ ነገሥት ኢትዮጵያ። አሁን የመጀመሪያ ተናጋሪያችን አቶ ወንድሙ ገብረ ጊዜ ናቸው። አቶ ወንድሙ በዚህ ከፍተኛ ቦታ ላይ ተገኝቼ ይህን ንግግር ለሀገረ ህዝብ ለኢትዮጵያና ለግርማዊ አምኃ ሥላሴ እንዲሁም ለአዘጋጅ ኮሚቴው ሟንበሳ ለማቅረብ ስለተፈቀደልኝ ለእግዚአብሔር ለህዝቤ ታላቅ ምስጋና አቀርባለሁ። በሀገራችን ታላቅ እምነትና እግዚአብሔርን በመፍራት በአንድነት እስካሁን ኖረናል። አንድነታችንንም የሚቃረነውንም የአዲሱ ትውልድ የሆንን መወያየትና መስማማት የምንችልበት መንገድ መኖር እንዳለበት ማሳሰብ እወዳለሁ። የእኛ ተገነጣጥሎ መኖር ኃይል የሚሰጥ ባለመሆኑ የተነሳ ሌሎች ሀገሮችም መጠቀሚያ ለመሆን የሚያዘጋጀን ከመሆኑም በላይ በዓለም ታውቆ የአህጉርን ቦታ ለማግኘትና ክሬዲት ለማግኘት ብዙ አስቸጋሪና ውጤቱም የማያምር እንደማይሆን ነው። የቆየ የብዙ ትራክ ሬኮርድ ወይንም ክሬዲት ያጣናቸውን የውጭ ኢንዱስትሪ ባለቤቶች፣ የውጭ ምንዛሬ በሀገራችን ሊያፈሱ የሚችሉ ኢንቨስተሮች፣ የዓለም አቀፍ ባንኮች፣ የተባበሩት መንግስታት እርዳታን የኢትዮጵያን ከረሃብ ለማውጣት እጃቸውን ለመዘርጋት በዓለም ያሉ ህዝቦች፣ በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ወደ ሀገራቸው ያላቸውን እውቀት፣ ገንዘብ በአንድነት ይዘው መመለስ እንዲችሉ ትልቅ ጋራንቲ ሊያሰጠን የሚችለው የግርማዊነታቸው ዘውድ ከላይ መታየት ዋስትና ሊሰጣቸው የሚያስችል መሆኑን ካለፈው የኢትዮጵያ ንጉስ ኃይለ ሥላሴ አመራር መገንዘብ ይቻላል። ለዚህ ሁሉ እግዚአብሔር ብልሃቱና አመራሩን ያሳካልን። እድሜ ለግርማዊ ንጉሠ ነገሥት ቀዳማዊ አምኃ ሥላሴ፣ እድሜ ለግርማዊ እቴጌ መድፈር ያሽወርቅ፣ እድሜ ለሉዓላዊ አልጋ ወራሽ ዘርዓ ያዕቆብ። ኢትዮጵያ በነጻነቷ ለዘላለም ትኑር። ከአዛውንት አንድ የሚናገሩ ስመጥር የሆኑ ባለሙያ አሉን። እሳቸውም ባላምባራስ በዛብህ አደመ ናቸው። በሀገራችን በጎንደር ክፍል ባላባትነት ያላቸው ናቸው። በፓርላማም አገልግለዋል። በብዙ ስፍራ የታወቁ አሁን ደግሞ በቅርቡም በከፋኝ ጦር በኩል ያላቸው ግንኙነት ከፍ ያለ ስለሆነ ይህንኑ ሊያበስሩልን ነው የመጡት። ባላምባራስ በዛሬው ቀን በግርማዊነት ሆፊትና በግርማዊት እቴጌ እንዲሁም በልዑላን ቤተሰብ በእንዲሁም ባለው መኳንንትና ወጣት በሴቶች ዛዙሩ መካከል የኢትዮጵያ ፀሐይ ወጣ ብሎ ለመናገርም ሆነ ለማየት በየጆሮአችንና በየልባችን ደስታ ሲሰማን ለመነጋገር ላበቃይ ለክርስቶስ በሰፊው አመሰግናለሁ። የኢትዮጵያ ዲሞክራቲክ የዴታ ጋር ሆኜ ከወገኖቼና ከወንድሞቼ ጋር ብዙ እንክልትና ስቃይ ስንቀበል ቆይተን የትግል ፍሬያችን አበርክተናል። እንደ ጥንቱ የእህትና የወንድማማችነት ፍቅርና የደስታ ዘመን አብረን እንብላ እንጠጣ፣ ቂም በቀል ይቅር ስለ እግዚአብሔር ተባብሎ እንዲኖር እንዲደረግ የዘውዱን ድጋፍ ስንይዝ ዋሳችን ጠበቃችን ከአያተ ቅድመ አያታችን ተያይዞ የወረደ ስለሆነ ጠባቂያችን የእግዚአብሔር እንደራሴ መጨበጡ ለኢትዮጵያ ሕዝብ የሚገባው ሆኖ የታየ ነው። እግዚአብሔር ለዚህ ላበቃን ክርስቶስ እያመሰገንኩ እድሜ ለግርማዊ ንጉሠ ነገሥት ቀዳማዊ አምኃ ሥላሴ፣ እድሜ ለግርማዊት እቴጌ መድፈር ያሽወርቅ፣ እድሜ ለልዑል አልጋ ወራሽ ዘርዓ ያዕቆብ እንዲሁም ለመላ ኢትዮጵያ ሕዝብ ሙሉ ደስታ ተድላውን ይስጠው። ጥይት የመተኮሱ
በበረሃይ መንከላታቱ እንዲያበቃን ለእግዚአብሔር አሁንም እየለመነ የተደላደለ ኑሮ እንዲሰጠን እመኛለሁ። የሴቶች ተወካይ ብለን ምናቀርባቸው ወይዘሮ ርብቃ ወልደ ማርያም ናቸው። ከአገሬ ከወጣሁ ጊዜ ጀምሬ እምናገራቸው ሁሉ ስለደረሱልኝ ምስጋናዬን አቀርባለሁ። ያምኞቴም ነበረ ነጻነት አግኝተን ልጆቻችን በሰላምና በደስታ የምናሳድግበት የነበረው አስተዳደር ተሻሽሎ ንጉሳችንን ይዘን ለመግባት ምኞቴ ነበር። የተከበራችሁ አድማጮች እግዚአብሔር የተጀመረውን ፍጻሜ እንዲያደርስልን ብርታትን ሰጥቶ ሁሉን ነገር እንዲፈጽምልን እዚህ ያሉትንና ሞአን በሳ የተባሉትን የተባለው ድርጅት ለዚህ ተዘጋጅቶ ሰዎችን መርጦ ስብሰባው ላይ እንዲገኙ ስላደረገ መላው ኢትዮጵያ የኢትዮጵያ ሕዝብ ሊያመሰግነው ይገባል። አሁን ተራው የአቶ ቴዎድሮስ ነው። አቶ ቴዎድሮስ በጣም የተከበራችሁ እንግዶች ሆይ ኢትዮጵያ በጣም ገናና ሆና ለመጀመሪያ ጊዜ በደንብ የታወቀችው 1400 ዓመት ከጌታ ልደት በፊት ማለት ነው በነበረው የአክሱም መንግስት ሲመሰረት ነው። እሱም የተቋቋመው የቀይ ባህርን በምጽዋ በኩል አቋርጠው ወደ አፍሪካ አህጉር ከፈለሱ በኋላ ከሰሜን ኢትዮጵያ ህዝብ ጋር ተደባልቀው ሰፊ ስልጣኔ በጀመሩት አጋያዚያን በሚባሉ የሳባ ህዝቦች ነው። እያደረም ወደ ደቡብ በመግፋት ከአፋር ኮሮሞና ከሶማሌ ህዝቦች ጋር በመቀላቀል ግዛታቸውን ንግዳቸውንና ስልጣኔያቸውን በሰፊው አስፋፍተዋል። በብዙ ታሪክ ጸሐፊዎች አባባልም የአክሱም መንግስት ግዛት በመስራቅ ከቀይ ባህር ወይም ባህረ ኤርትራ አንስቶ በምዕራብ እስከ ነጭ አባይ ድረስ ይዘልቅ እንደነበር የባህር ጠረፎቿም ምጽዋን አሰብን ዘይላንና በርበራን እንደሚያጠቃልሉ ብዙ ታሪክ አዋቂዎች ይጠቅሱታል። ዛሬ ኢትዮጵያ ሲባል በመላ ዓለም ያለ ህዝብ በመጀመሪያ አእምሮ ውስጥ ከሚገለጹት ነገሮች አንዱ ንግስተ ሳባ የሚለው የአክሱም ንግስት የነበረችው የማክዳ ስያሜ ነው። በታሪክም ተደጋግሞ እንደተገለጸው በጊዜዋ ኢየሩሳሌም ድረስ ተጉዛ የይሁድ ንጉስ የነበረውን ታላቁ ሰለሞንን ጎብኝታ እንደነበር ይገለጻል። ከሱም ቀዳማዊ ምኒልክ የናቱን መንግስት ስለወረሰ ከሱም ቀዳማዊ ምኒልክን ስለወለደችና ንግስት ሳባ ስትሞት ቀዳማዊ ምኒልክ የናቱን መንግስት ስለወረሰ ካባቱ ዘንዳ ሄዶ ብዙ ያይሁዳ ሊቃውንትና ደብተሮችን እንዲሁም ጽላተ ሙሴን አምጥቶ በአክሱም አስቀመጠ። በዚህም ጊዜ ብዙ ቤተ እስራኤሎች ወደ ኢትዮጵያ እንደፈለሱ ይነገራል። ከጌታ ልደት በኋላ ባባ ፍሬምናጦስ ወይም አቡነ ሰላማ አማካይነት የክርስትና ሃይማኖት ወደ ኢትዮጵያ ገባ። ወንድማማቾቹ አብርሃና አጽባሃም የመጀመሪያዎቹ ክርስቲያን የአክሱም ንጉሶች ሆኑ። ከዛም በተለይ በአጼ ካሌብና አጼ ገብረ መስቀል ዘመን የክርስትና ሃይማኖት በጣም መስፋፋት ጀመረ። ሆኖም የማንኛውም መንግስትና ህዝብ ታሪክ እድገትና ውድቀት እንደሚፈራረቅበት ሁሉ የአክሱም መንግስት ኃይል እያደረ መዳከም ጀመረ። በዚህ ጊዜ ኃይሉ እየተንሰራራ የነበረው የክርስትና ሃይማኖትንና የአክሱምን መንግስት ለማጥፋትና ለማውደም ቆርጣ የተነሳችው ዮዲት ጉዲት በመባል የታወቀችው ሴት ጦሯን ከሰሜን ተራራዎች ይዛ በመነሳት የአክሱምን መንግስትና ስልጣኔ እንዳልነበረ አድርጋ አወደመችው። በዚህም የጥፋት ዘመቻ የብዙ ዘመናት ስልጣኔ የታሪክ ቅርስና ይህ ነው የማይባል የስነ ጽሑፍ ክምችት ከቤተ ክርስቲያኖች ጋር አብሮ ተቃጠለ። ለኃይለኛም ኃይለኛ አለው እንደሚባል
يوديت لاربع متات كغزات شبهالا يزاقوي نگر يهونوت يبوغينا بالاباتوش تنستو يوديتن نا تكتاو چوانات فتو يلاستان منغست مسررتو يهم يزاقوي نگر بلاستا تكمتو اتيوبيان لسوس متو عمت غزة بتام كتاو وكو تيلاستا نگسو چوست مراتا كلايمانوت جان سيوم يمارن كريستوس كدوس هاربي كدوس لاليبلا ناكوتو لاب يتبارك يغنيو باچوان كنزهم وست بكدوس لاليبلا زمن يتسرعو كأند دنگاي وست تبوربورو تتربونا كمدر بتاج بمسك المسل يتسرعو بيتا كريستيان اسكا هون درس لتوبيانوش بچاساي هون افريكانوش هلو يميكورو بتنا عالم يميادنكو يا architecture نا يا هيمانو تكرسوهنو يغنيان يزاقوي نغستات زمن اتوبيا وست كنبروت نغستات زمن هلو بتام لرجم جيزي سلام بهاجر اتو يسفن ابت زمن نبره باسرا سوستنياو كفل زمن يسلمون تولا جهونو تاس ايكونو عملاك لاستوچن منغستاس لككو بتقرأي قزات يالتشو اكسوم اندگنا واننا من ناغشاتشن اندتوهنا در رغوات كيكونو عملاك تولا جو چوست اقباز ايون ودم راعد عمدز ايون سيف عراد نوائي مريم داويت تيودروس يسحاق زرياكوب بدا مريم انا ناود اندهم لبنى دنجل غلاوديوس انا مينا ميناس يغنيو بطال يكاي باهر انا يهندو كيانوس انا واسا انترفوش بمياز يسلم انا هايمانوت سري يسدد مسفافات يجمرو بنزيه نغستاتوش زمن نبر تركوشم يغننوت በዚህ ዘመን ስለነበረ የንግድ መስመሮቻቸውን ለማጠናከርና እስልምናን ለማስፋፋት እንዲችሉ ከቀይ ባህር አልፈው እስከ ሞምባሳ ድረስ ያሉ ወደቦችንና የባህር ጠረፎችን በሙሉ በቁጥጥራቸው ስር አደረጉ። ይህም ሆኖ ለእስልምና ሃይማኖት በኢትዮጵያ መስፋፋት ጥሩ ሁኔታ ስለተፈጠረ በተለይ ከዘራ ያዕቆብ እስከ አጼ ገላውዲዮስ ዘመን ድረስ ያሉት ነገስታት ዋና ሐሳብና ጭንቀት የዚህ ሃይማኖት መስፋፋትን መቋቋም ሆነ። ከቱርኮች በሚያገኘው የመሳሪያ እርዳታ እንዲሁም የሞራል ድጋፍ የተመካው ግራኝ መሐመድ በአጼ ልብነ ድንግል ዘመን የ15 ዓመታት የሞትና ሽረት ጦርነት በመክፈት የእስልምና ሃይማኖትን ሰሜን ኢትዮጵያ ድረስ አስፋፋ። በመጨረሻ አጼ ገላውዲዮስ ከባህር ማዶ ነፍጥ አስመጥተው ግራኝን በራሱ መሳሪያ ገጥመው ሊያሸንፉት ቻሉ። ወዲያውም ከደቡብ ኢትዮጵያ በቦረና አካባቢ የነበረው የኦሮሞ ህዝብ በቁጥሩ በኃይሉና በፈረስ ውጊያ ችሎታው በጣም እየተነከረ መጥቶ ስለነበር ከግራኝ ጋር 15 ዓመታት ሲዋጋ ከርሞ የተዳከመውን የሰሜን ኢትዮጵያን ነገስታት ጦር እየወጋ ግዛቱንና ኃይሉን ለማስፋፋት ቆርጦ ተነሳ። በዚህም ዘመቻ እስከ ጎንደር ድረስ ኃይላቸውን እንዳስፋፉ በብዙ ታሪካዎች ይነገራል። በዚህ ወቅት ከአጼ ልብነ ድንግል ተወላጆች አንዱ አጼ ሱስኒዮስ ብቻቸውን ለመንግስት በቤተ መንግስትም ሆነ በቤተ ክህነት ውስጥ በቂ ድጋፍ እንደማያገኙ ስለገባቸው በጊዜው ኃያል ከነበሩት የኦሮሞ ባላባቶችና ጦር መሪዎች ጋር ቡድን ለመፍጠር ወሰኑ። ይህም ቅዳቸው ስለተሳካና እንዲሁም ስለነገሱ የኦሮሞ ህዝብ ታማኝነትና ድጋፍ እንዳይጓደልባቸው በማለት በጋብቻም ተሳሰሯቸው። ከአጼ ሱስኒዮስ በኋላም በጎንደር ከተማ ከነገሱት ነገስታት ውስጥ አጼ ፋሲል፣ አጼ ዮሐንስ፣ አጼ ያሱ ቀዳማዊ፣ አጼ ተክለ ሃይማኖት፣ አጼ ቴዎፍሎስ፣ አጼ ዩስቶስ፣ አጼ ዳዊት፣ አጼ በካፋ፣ አጼ ያሱ ዳግማዊ፣ አጼ ኢዮአስ ይገኙባቸዋል። በጎንደር ንጉሶች ዘመን የኦሮሞ ጦር መሪዎች ኃይል በጣም ያያየለና ከፍ ያለ ስለመጣ የነገስታትም አስከባሪና ሞግዚት እንዲሁም መከታ ስለነበሩ በቤተ መንግስቱ ውስጥ ከፍተኛ የማዘዝና የመወሰን ስልጣን አገኙ። እርስ በርስ በነበራቸው ፉክክር
የንጉሱንና የጠንካራ ሰሜን መሳፍንቶችን አድሎና ድጋፍ ለማግኘት ከአማራው ህዝብ ጋር ብዙ የጋብቻ መተሳሰር ፈጥረዋል። ከመካከላቸው ውስጥ በኃይል የሚፈሩትና የንጉሶችን ክብር ያገኙት ሰፋፊ ግዛት እየተሰጣቸው ከተሾሙ በኋላ ኃይላቸው እየተጠናከረ ሲሄድ የንጉሶች ኃይል እየተዳከመ መጣ። የጎጃም፣ የበጌ ምድር፣ የሰሜን፣ የላስታ፣ የትግራይና የወሎ ገዢዎች የነበሩት መሳፍንቶች ኃይል ከመጠንከሩ የተነሳ እርስ በራሳቸው ፉክክር በየጊዜው እየተዋጉ ብዙ ሰው ሲተላለቅ ንጉሶች መሃል ገብተው ለመዳኘት አቅም አልነበራቸውም። በዚህም ምክንያት በሀገሪቱ ላይ ከባድ ችግር ከመፈጠሩና ሰላም ከመጥፋቱም ሌላ የኢትዮጵያ አንድነት ራሱ አደጋ ላይ ወደቀ። የኢትዮጵያ ሁኔታ በዚህ አይነት ሁኔታ ላይ ሳለ ነው የጎንደሩ ንጉስ አጼ ቴዎድሮስ መሳፍንቱን ሁሉ ድል አድርገው የግል ጦራቸውን ከበታተኑ በኋላ ንጉሰ ነገስት ተብለው የኢትዮጵያን አንድነት የመሰረቱት። ስለዚህም ነው የኢትዮጵያ አንድነት ከአጼ ቴዎድሮስም ጋር ሁሉ ጊዜ ሲወሳ የሚኖረው። በመቅደላም እጄን ለውጭ ጠላት ሰጥቼ ሀገሬ ነጻነቷን አታጣም በማለት ህይወታቸውን በመሰዋት የሀገር ፍቅርና የጀግንነት ምሳሌ ሲሆኑ የቀሩት ቀጥሎም ዳግማዊ ምኒልክ አጼ ቴዎድሮስ የጀመሩትን ፈለግ በመከተል የኢትዮጵያ አንድነትና ግዛት ለማስከበር ስራቸውን በሰፊው የቀጠሉት አጼ ምኒልክ ለሀገራቸው መስራት ፈጽሞ የማይደክማቸው በጣም ተወዳጅነት የነበራቸውና ኢትዮጵያን ሌላው ዓለም ከደረሰበት ደረጃ ለማድረስ ባላቸው አቅምና ዕውቀት ሁሉ ይጥሩ የነበሩ ንጉስ እንደነበሩ ይነገራል። ካመጧቸው ለውጦች ውስጥ ዋና ዋና የሚመስሉኝን እና ደግሞ የማቃቸውን ለመጥቀስ ወዳለሁ። ለመጀመሪያ ጊዜ በኢትዮጵያ ውስጥ ስልክ እንዲገባ ያስደረጉትም አጼ ምኒልክ ናቸው። እስከዛሬ ድረስ የሀብታችንን እና ንግዳችንን እንድናካሄድ አንድ በር ሆኖ ሲያገለግለን የቆየውን ከአዲስ አበባ ተነስቶ ጅቡቲ የሚገባውን የባቡር ሀዲድም በኢትዮጵያ ውስጥ ያስገቡ አጼ ምኒልክ ናቸው። የፖስታና የቴሌግራፍ ሚኒስቴር የተጀመረውም በእሳቸው ዘመን ነው። ከዚህ በተረፈ መኪና ዳምጠው ኢትዮጵያ ውስጥ የገባው በአጼ ምኒልክ ዘመን እንደሆነ ሁላችንም እናውቀዋለን። እንደ አውሮፓ አቆጣጠር በ1896 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ አባት ከሆኑት ከራስ መኮንን ጋር ሆነው የጣሊያንን ወረራ ጦር በማያወላውል መንገድ ድል በመምታት ለመላው ዓለም ጥቁር ሕዝብ ለሚያደርገውም ቅኝ አገዛዝ ትግል የማይረሳ የተስፋ ምንጭ ሊሆኑ የቻሉት አጼ ምኒልክ ናቸው። እስከዛሬ ድረስ ኢትዮጵያ በመላው ዓለም ባለው የጥቁር ሕዝብ እንደዚህ ተወዳና ተከብራ የቆየችበት አንደኛው ምክንያት የህዝቦቿና የነገስታቶቿ ሰፊና አኩሪ ታሪክ ሲሆን፣ ሁለተኛው ደግሞ እንደ አጼ ቴዎድሮስ፣ እንደ አጼ ዮሐንስ፣ እንደ አጼ ምኒልክ፣ እንደ ቀዳማዊ ኃይለ ሥላሴና እንደ ዘርዓዬ ደረስ ያሉ ለውጭ ጠላት ፈጽሞ የማይበገሩ ታላላቅ ጀግኖች ስላፈራች ነው። ከዚህ ቀጥሎ ደግሞ ባጭሩ አድርጌ ወደ ታላቁ ንጉስ ቀዳማዊ ኃይለ ሥላሴ ታሪክ ገብቼ በጊዜያቸው ኢትዮጵያ በዓለም መድረክ ላይ ገናናና ታዋቂ እንድትሆን ካደረጉት ነገሮች ውስጥ ዋና ዋናዎቹን ልጠቅስ ወዳለሁ።
በጊዜያቸው ምን ተሰራ የሚለውን ጥያቄ ለመመለስ ዝርዝር ውስጥ ከመግባት ይልቅ ቀላል የሚሆነው የሚመስለኝ ጃንሆይ ኢትዮጵያን የመምራት ስልጣን በተረከቡበት ጊዜ ኢትዮጵያ ምን ሁኔታ ላይ ነበረች ብሎ መጠየቅ የሚቀል ይመስለኛል። ከግርማዊ ቀዳማዊ ኃይለ ሥላሴ ዘመን በፊት ኢትዮጵያ ገና ሰው እንደ ባሪያ የሚሸጥባት መንገዶች፣ ትምህርት ቤቶች፣ ሆስፒታሎች፣ ፋብሪካዎች፣ ዘመናዊ እርሻዎች፣ ዘመናዊ የጦር ኃይሎች፣ አየር መንገድና አይሮፕላን ማረፊያዎች፣ ዘመናዊ የቴሌፎን መገናኛና የመብራት ኃይል እንዲሁም ዘመናዊ ወደቦች የሌሉባት በአጠቃላይው ዘመናዊ የቴክኖሎጂ ስልጣኔ ገና ምንም ያልነካት ሀገር ነበረች። ዛሬ ግን ኢትዮጵያ ውስጥ የምናየው ዘመናዊ የሚባል ነገር ሁሉ ከሞላ ጎደል በሳቸው ዘመን የተሰራና በሳቸው ዘመን የተሰራም ካልሆነ በሳቸው ዘመን የተጠነሰሰ እንደሆነ ምንም አያከራክርም። ይህንን ረጅም ታሪካችንን የዘረዘርኩበት ሁለት ዋና ዋና ምክንያቶች አሉኝ። አንደኛ፣ በኢትዮጵያ ታሪክ ውስጥ ዘውድ የተዳከመውና የተሰደደው ዛሬ ብቻ እንዳልሆነና አሁንም ከዚህ በፊት እንደሆነው የዘውድ ስነ ስርዓት ተመልሶ በዘመናዊ ዴሞክራሲያዊ መልክ ታሪካዊ ስፍራውን የማይዝበት ምንም ምክንያት እንደሌለ ለማሳየት ነው። ሁለተኛ፣ ከዚህ በላይ ላሳይ እንደሞከርኩት የኢትዮጵያ ታሪክ ከነገስታቶቻችን ታሪክ ጋራ እንዴት የተሳሰረ እንደሆነና የዘውድ ስነ ስርዓት የታሪካችን ቁንጮ እንደሆነ ለመግለጽ ነው። የምንኮራበት እንጂ የምናፍርበት ነገር አይደለም። አሁን ኢትዮጵያ ውስጥ ባለው በጣም ልዩ የሆነ የታሪክ ጊዜ ኢትዮጵያ ውስጥ ከመቼውም ጊዜ የበለጠ የመንፈስ መረጋጋት፣ የህዝብ መፈቃቀር፣ መተባበር፣ አንድነት ከመቼውም ጊዜ የበለጠ የሚያስፈልግበት ጊዜ ነው። ታዲያ ይህንን የመንፈስ መረጋጋት አትኩሮ ድክመታችን፣ ችግራችን፣ የችግራችን ደግሞ መፍትሄ ምንድን ነው ለማለት እና ህዝቡን ለማሰባሰብ እና ያንን ታሪካዊ አንድነታችንን መልሶ በመልኩ ለማስቀመጥ የሚችል አስፈላጊ የሆነው ታዋቂነት ያለው ተከባሪነት ያለው ፈረንጆች ሞራል ኤንድ ናሽናል ኦቶሪቲ ይሉታል ያለው ማን ነው የሚለውን ጥያቄ በመናቀርብበት ጊዜ በአሁኑ ጊዜ ኢትዮጵያ ውስጥ ሁሉም ሰው የሚያቀው በፊትም ወደ ኋላ ዞር ብሎ አምሮውን ቢጠይቅ የተረጋጋ ዘመን ኢትዮጵያ እንደውር የምትወላገድበት ሳይሆን የምትሄድበትን አውቃ በደንብ ሰላም የሰፈነባት ጊዜ የነበረው መቼ ነው በሚልበት ጊዜ፣ ህዝቡን የሚያስተባብርልን ማን ነው በምንልበት ጊዜ መልሱ አንድ ብቻ ነው። በአሁኑ ጊዜ ይሄንን ሚና ሊያሟላ የሚችል የፖለቲካ ኢንስቲትዩሽን ወይም አንድ ግለሰብ በኢትዮጵያ ውስጥ የለም። ለዚህ ነው የግርማዊ ቀዳማዊ አምሃ ሥላሴ ዘውድ ታሪካዊ ቦታውን መያዝ አለበት የሚለው።
ግርማዊነታቸው ከብዙ ጊዜ ጀምረው ለዘመናዊ ኮንስቲቱሽናዊ ዘውድ ወይም ሞናርኪ እንደታገሉ ሁሉ ዛሬ በኢትዮጵያ ህዝብ ሙሉ ፈቃድና ደስታ ምኞታቸው እውን ሆኖ በሚገባቸው ታሪካዊ ቦታ ዙፋናቸው ላይ እንደሚመለሱ ምንም ጥርጥር የለንም። የኢትዮጵያ ዘውድ ስነ ስርዓት ታሪካዊ ቦታውን ይይዛል። እድሜ ለግርማዊ ቀዳማዊ ንጉሰ ነገስት አማሃ ስላሴ፣ እድሜ ለግርማዊት እቴጌ መድፈሪያሽ ወርቅ፣ እድሜ ለልዑል አልጋ ወራሽ ዘርዓ ያዕቆብ። ኢትዮጵያ በነጻነቷ ለዘላለም ትኖር። የራስተፌሪያን ሙቭመንት የተጀመረው ግርማዊ ቀዳማዊ አጼ ኃይለ ስላሴ በተፈሪ መኮንን የተባሉ በሚጠሩበት ጊዜ ተዛም ወዳ በማይጨው ጦርነት ጊዜ በ35 እስከ 36 በነበረው የነበራቸው ትግል በዓለም ሁሉ ታዋቂነትን ስላተረፈላቸው ራስተፌሪያንስ በተለይም በመላው የጥቁር ህዝብ እንደ ሲምቦል አድርጎ የጥቁር ህዝብ መነሳት የጥቁር ህዝብ እንደገና ለክብሩ መብቃት ምልክት አድርጎ ይመለከታቸው ነበር። በዚህ አይነት የራስተፌሪያን የሚባል ሙቭመንት ተጀመረ። አሁን በጣም የታወቀና የገነነ ድርጅት ነው። እንደ ሃይማኖትም አድርጎ የሚታይ ነገር ነው እና የግርማዊነታቸው በጣም ደጋፊዎች ናቸው። የ12ቱ ነገዶች የተባሉት the 12 tribes የሚባለው የነሱ ድርጅት ልከዋቸዋል እዚህ ወይዘሮ ኮሄንን። እስታቸው በዚሁ አንድ ንግግር ያደርጉልን። None other than the personality of His Imperial Majesty Emperor Haile Selassie I, King of Kings, Lord of Lords, Conquering Lion of the Tribe of Judah. I also greet you through the 12 tribe of Israel, who have been scattered throughout the world, but are now being regathered through the work of our beloved Prophet Gad, who started the work in Jamaica, and now it's known internationally. And our heading is to our land, Ethiopia, Shoshamani. It gives me great pleasure to be here to speak in the name of 12 Tribe of Israel. We are all... We are all one people. And I would like us to stand up and give a big hand to the monarchy. All stand up. ያሁኗ ተናጋሪያችን ወይዘሮ ሰናይት